سلام سلام ودي تشانل شتاتايو سلام بلالان اندمنا تشو سلام بدقامي آلن آلن اندينا تشو تشانل اتشن آباليونا تشو اندي هوم يالونا تشو دمو تشانل اتشن سبسكرايب بمارك اند تكالا كالو بيت سبون ايا لن لزاري اند يا تشو تسيت ياك ارمنا لا تشو او بكسمون يا انجدي ترانت نام زارين بتنا سوت مسرت يبيتو تشو چرت هالي تياكي اوش تانس توال لتلا يو تياكي اوش تيهن ان تياكي يميات تت مرجا سلا جنين سنو من ناكر بلا تشو يكتا تلون يتبيا انبا يتكرتا يتبيا هزب انبا تباقي تقوى انبا سرات انتنا سبات هيا سمانيا يغارا مرا بيتوش ويم كوندومينيوم اتا يلو تالا چو قوتا بيوش يكر ربوتن عبيتو تا مسرت بمارك يدي سابا كتما بيتوش لمات كوربيشن كسوستشي بيتوش بلاي بشياج لما استرالف يوتو چرا تالاي هقاوي نافتهاوي نت يكي عسن السطوال تبلوال ياو بزيهم مسرت يبيتوش لمات كوربيشن عقاد تمن يالوني فاينانس عقام چقر لمفتاتنا ተጨማሪ ወጪ ቆጣቢዎች ለመገንባት ከከተማው የዲዛይንና ግንባታ ቢሮ ጋር በጋራ በመሆን 3146 መኖሪያ ቤቶችና 306 የንግድ ሱቆችን ጨረታ ለመሸጥ ማቀዱ ያው ይታወሳል። በ1997 ዓ.ም ተመዝግበው ከስቱዲዮ እስከ ባለ 3 መኝታ ቤት ድረስ ቤቶች ለማግኘት እየቆጠቡ ያሉ 959 ነዋሪዎች እያንዳንዳቸው ምን ያህል እንደቆጠቡ በሚገልጽ ጽሑፍ ስማቸው ከፊርማቸው ጋር ያረፈበትና በድምሩ 144 ሚሊዮን 820,085 ብር ከ43 ሳንቲም መቆጠባቸውን የሚያሳይ ሰነድ በማያያዝ ኮርፖሬሽኑ የኮንዶሚኒየም ቤቶቹን ለመሸጥ የጀመረውን ሂደት እንዲያሳግድላቸው የሚጠይቅ ደብዳቤ ለህንባጠባቂ ተቋም ጨረታው ይፋ በተደረገበት ዕለት ወይንም ማለትም ዛሬ ማክሰኞ ዕለት አስገብተዋል። አቤቱታቸውን የተቀበለው እንባጠባቂ ተቋም የካቲት 22 ቀን 2016 ዓ.ም ተመረጠ በዋና እንባጠባቂ እንዳለ ኃይሌ ተፈርሞ በወጣ ደብዳቤ የአዲስ አበባ ቤቶች ልማት ኮርፖሬሽን በሰባት የስራ ቀናት ውስጥ ምላሹን እንዲያሳውቀኝ ሲል አራት ጥያቄዎችን አቀርቧል። እኚህ ጥያቄዎች እንደምናቸው ብለን ስናይ አንደኛ ኮርፖሬሽኑ የመኖሪያ ቤቶችን ገንብቶ በሽያጭ የማስተላለፍ ህጋዊ መሰረት ያለው ስለመሆኑ በማስረጃ ተደግፎ እንዲቀርብ። ሁለተኛ መኖሪያ ቤቶች በጨረታ ለሽያጭ ሲቀርቡ የ1997 እና 2005 የኮንዶሚኒየም ቤት መዝጋቢዎች ቅድሚያ በመስጠት በልዩ ሁኔታ ተሳታፊ ያልተደረገበት ምክንያት እንዲገለጽ። ሶስተኛ ኮርፖሬሽኑ የመኖሪያ ቤቶችን ከእጣና ከመደባ ውጪ በጨርታ ሽያጭ ለማስተላለፍ ሲወስን በ1997 እና 2005 ዓመተ ምህረት ተመዝግበው ቤት የተባበቁ ያሉ ነዋሪዎች ጉዳይ ላይ ግልጽና የመጨረሻ ውሳኔ ያልሰጠበት ምክንያት እንዲገለጽ። አራተኛ ላይ ደግሞ የኮርፖሬሽኑን በጨረታ ይቅርታ ኮርፖሬሽኑ ቤቶችን በጨረታ ለመሸጥ ሲወስን ዝቅተኛና መካከለኛ ገቢ ያላቸው የከተማ ነዋሪዎች አቅም ባገናዘበ መንገድ የጨረታው መነሻ ዋጋ እና ያከፋፈል ስርዓት ሊታይ ያልቻለበት ምክንያት በመግለጽ ኮርፖሬሽኑ በሰባት የስራ ቀናት ውስጥ እንዲገልጽ ሲል በደብዳቤ ጠይቋል። ይህን ጥያቄዎች በደብዳቤ እንዳስገባ የእንባ ተባቂ ተቋም ገልጿል። የአቤቱታው ምርመራ ኮርፖሬሽኑ የመኖሪያ ቤቶችን ጨረታ ለተጠቃሚዎች ለመሸጥ ባወጣው ጨረታ መነሻ ምክንያት አሁንም ቅሬታው የቀጠለ በመሆኑ ጉዳዩን ማጣራት አስፈላጊ መሆኑን ደብዳቤው አብራርቷል ይላል። እየቀጠለ ነው ይቅርበሉኝ አንዴ እና ተመልሰናል። እናም የእንባጠባቂ ተቋም ለኮርፖሬሽኑ ያው ባስገባው በላከለት ደብዳቤ ጉዳይ በ1997 ዓ.ም የኮንዶሚኒየም ቤት መዝገቢዎች በመረጧቸው 16 ኮሚቴ አባላት ተወካዮቻቸው በኩል በህዳር ወር 2015 ዓ.ም ባቀረቡት አቤቱታ መሰረት በምርመራ ላይ እንደሚገኝም ገልጿል። የአቤቱታው ምርመራ ኮርፖሬሽኑ የመኖሪያ ቤትና የንግድ ቤቶችን ጨረታ ለተጠቃሚ ለመሸጥ ባወጣው ጨረታ መነሻ ምክንያት ቅሬታው የቀጠለ መሆኑን ጉዳዩን ማጣራት አስፈላጊ መሆኑን ያብራራል።
አቤቱታ አቅራቢ ተመዝጋቢዎቹ በህዳር ወር ለእንባ ጠባቂ ተቋም ካስገቡት ደብዳቤ በተጨማሪ የካቲት 8 2015 ዓ.ም ለአዲስ አበባ ከተማ አስተዳደር ከንቲባ ጽህፈት ቤትና የከንቲባ ልዩ ጽህፈት ቤት ገቢ ባደረጉት የጥያቄ ደብዳቤ አስተዳደሩ ብቁና ንቁ የተባሉ ቆጣቢ ነዋሪዎች ህዳር 6 ቀን 2015 ዓ.ም በወጣው የ13ኛ ዙር እጣ ሙሉ በሙሉ እንደሚካተቱ ቢገልጽም እድሉን ባለማግኘታቸው እስካሁን የከተማ አስተዳደሩን ይሁንታና ምላሽ በመጠባበቅ ላይ እንደሚገኙ አስታውቀዋል። የከተማ አስተዳደሩ እየደረሰብንና እያለፍንበት ያለውን የማህበራዊ ኢኮኖሚያዊና ሞራላዊ ምስቅልቅል ተስፋ አስቆራጭ ቤት የማግኘት ችግር ተቋቁመን እስካሁን ይሁንታ የተጠባበቅን በመሆኑ የከንቲባ ልዩ ጽህፈት ቤት ምላሽ መፍትሄ ይስጠን ሲሉ በደብዳቤ ጠይቀዋል። ደብዳቤው ለከተማ የቤቶች ልማት አስተዳደር ቢሮ፣ ለከተማና ኮንስትራክሽን ሚኒስትር፣ ለአዲስ አበባ ከተማ ብልጽግና ፓርቲ ጽህፈት ቤት፣ ለፌዴራል ስነ ምግባር ጸረ ሙስና ኮሚሽን እና ለኢትዮጵያ እንባ ጠባቂ ገቢ በማድረጋቸው ሪፖርተር ባደረገው ማጣራት አረጋግጫለሁ ብለዋል። የቤቶች ልማት ኮርፖሬሽን በተመለከተ ለእንባ ጠባቂ ተቋም በህዳር ወር ያስገቡት አቤቱታ ተቋሙ ምርመራ ማድረጉን በመግለጽ ተመርምሮ የተሰጠውን ውሳኔ ግንቦት 14 ቀን 2015 ዓ.ም በተጻፈ ደብዳቤ ምላሹን አሳውቋል። በኮርፖሬሽኑ የጽሁፍ ምላሽ ሶስት ዋና ጉዳዮች የተነሱ ሲሆን፣ አንደኛ ኮርፖሬሽኑ በ2005 ዓ.ም ለቆጣቢ ከተላለፉት 18630 ቤቶች በ1993 ዓ.ም ተመዝጋቢዎች ብቻ እንዲስተናገዱ መደረጉን ገልጿል። አስከትሎም በ14ኛ ዙር እጣ ያልደረሳቸው ነባር ቤት ተመዝጋቢዎች በቀጣይ ቅድሚያ የሚሰጣቸዋል ያለ ሲሆን፣ በመደምደሚያው ደግሞ በ14ኛ ዙር 1997 ዓ.ም ብቁ ተመዝጋቢዎች ሙሉ ለሙሉ ይስተናገዳሉ የሚል ገለጻ በኮርፖሬሽኑ በኩል አልተሰጠም ብለዋል። ከዚህም በኋላ በእንባ ጠባቂ ተቋም በ1997 ዓ.ም ተመዝጋቢዎች ቤት ደርሷቸው ሳይጠናቀቁ የ2005 ዓ.ም በእጣው የሚካተቱ ከሆነ ምርመራው እንደሚቀጥል ደብዳቤው አሳውቋል። የአቤቱታው ሂደት በዚህ ሁኔታ እያለ ነው ኮርፖሬሽኑ ህዳር 27/2016 ዓ.ም ይፋ ባደረገው ማስታወቂያ 3146 የመኖሪያ ቤቶችና 306 የንግድ ሱቆችን በጨረታ የመሸጥ ሂደትን በማካሄድ እንግዲህ በጨረታው ሰነድን ዘግቶ በዛሬው ዕለት ግንቦት 3 ማለትም በግንቦት 3/2016 ጨረታው ክፍት መሆኑ ይታወቃል። በኮሚቴ የተወከሉት ተመዝጋቢዎችም ይህ እኛን በከፍተኛ ሁኔታ የሚጎዳ ስለሆነ በእናንተ በኩል ይህን እንድታስቆሙልንና ቤቶቹ ለእኛ ለህጋዊ ተመዝጋቢ ጠባቂዎች እንዲተላለፍ እንዲወሰንልን ሲሉ ጥያቄያቸውን በጽሁፍ ለህዝብ እንባ ጠባቂ ተቋም አስገብተዋል። ባለፈው ሳምንት ደግሞ ኮርፖሬሽኑ ከህብረተሰቡ በደረሰኝ ጥያቄ መሰረት ነው በማለት የጨረታ ሰነድ ለመግዛት ያስቀመጠውን የጊዜ ገደብ በ13 ቀናት አራዝሞ እንደነበረና ያው አሁን እንደነገርኳችሁም ጨረታው እንደተከፈተ ማለት ተሰብስቦ አልቆ እንደተከፈተ ታውቋል። ይህ በእንዲህ እንዳለ የኢትዮጵያ ህዝብ እንባ ጠባቂ ተቋም በበኩሉ ያው ከዚህ በፊት ያስገባው ደብዳቤ መልሶች እንዳሉ ገልጿል። እናም ይህንን አጠቃላይ ውዝግብና ቅሬታ የቀረበበትን ይህንን የቤቶች ጨረታ በተመለከተ ሪፖርተር እንደዘገበው የአዲስ አበባ ቤቶች ልማት ኮርፖሬሽን ዋና ዳይሬክተር አቶ ሽመልስ ታምራት በጉዳዩ ላይ ምላሽ እንዲሰጡን በተደጋጋሚ ጥሪ ቢደረግላቸውም ስልካቸውን ባለማንሳታቸው ምላሻቸውን ማካተት አልቻልንም ብለዋል። እንግዲህ በሪፖርተር ዘገባ መሰረት ይሄንን መረጃ እንድታዩት ነው። እውነት ነው፣ ይሄ ጨረታ በጣም አወዛጋቢ ነው። በጣም አወዛጋቢ መሆኑ አሁንም ቀጥሎበታል። ነገር ግን በከተማው አስተዳደር ቤቶች ልማት ኮርፖሬሽን በኩል እንግዲህ ገፍተውበት ጨረታው ተከፍቷል። እስቲ በቀጣይ ቀናት ደግሞ ውጤቱን አይተን ለእናንተው የምናቀርብላችሁ ይሆናል። ለሁሉም አጠቃላይ የኮንዶሚኒየም ቤት ግዢና ሽያጭ እንዲሁም የሪል ስቴት እና የግንባታ ነክ መረጃዎችን የእኛን ቻናል እንዲከታተሉ ሰብስክራይብ አደረጋችሁ ሰብስክራይብ እንድታደረጉ እንዲሁም ከውጭ ለምታዩ በተለይ ሜምበርሺፕ ጆይን በማድረግ እንድደግፉን እንጠይቃለን።